በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንውያጥን ገድሎ ለብፁዕ ወቅዱስ አቡነ ገብረ መንፈስ ቅዱስ ጽሙድ ወምስተጋድል ኮከብ ክብር ወማይቶት ገዳም ዘብግር ወርናሁ ሰናይ ብፁዕ ወቅዱስ አቡነ ገብረ መንፈስ ቅዱስ የብፁዕ ወቅዱስ የሚሆን የአባታችን የአቡነ ገብረ መንፈስ ቅዱስን ገድል እንጀምራለን። የማይሰለች ተጋዳይ የክብር ኮከብ የገዳም መብራት ስም አጠራሩ ርግናው የተመሰገነ ብፁዕ ቅዱስ ደግ አቡነ ገብረ መንፈስ ቅዱስ ከግብፅ ደቡብ ከቆላው አገር ከኒሳ አገር የተገኘ ገዳማዊ ነው። በግብፅ በራ 300 ዓመት ኖረ። ከዚያም ወደ ኢትዮጵያ መጥቶ በዝቋላ ገዳም እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ 262 ዓመት ራቁቱን ኖረ። ኑሮውም እንደ ሰው አልነበረም፣ በምድር ላይ እንደ መላእክት ኖረ እንጂ። ተጋድሎም መጋቢት 5 ቀን በዕለተ እሁድ ፈጸመ። እርሱ እግዚአብሔር ሕዝብ ክርስቲያን ሁሉ በአቡነ ገብረ መንፈስ ቅዱስ ጸሎት ይማረን ለዘላለሙ አሜን። የአቡነ ገብረ መንፈስ ቅዱስ አባቱና እናቱ ደጋግ ምዕመናን ሰዎች ወገን ነው። የአባቱ ስም ስምዖን ይባላል፣ ከነገደ ብንያም ነው። የእናቱ ስም አቅሌስያ ይባላል። ወላጆቿም በእግዚአብሔር ፊት ደጋጎች ነበሩ። አቅሌስያ መካኑና ልጅ አጥታ ልጅ ባለማግኘቷ እያለቀሰች 30 ዘመን ኖረች። ከዕለታት አንድ ቀን ወደ ቤተ ክርስቲያን ገብታ የአብ የወልድ የመንፈስ ቅዱስ ስዕል ካለበት ፊት ለፊት ቁማ እባክህ ጌታዬ፣ አንተን ደስ የሚያሰኝ ፍቃድህን የሚፈጽም ንጽህና የሚወድ ልጅ ስጠኝ ብላ ጸለየች። ያን ጊዜም ከስዕሉ ቃል ወጥቶ ስልጣኑ ከሰማይ ከፍታ ከፍ የሚል ንጽህናው ከሚካኤል ከገብርኤል የሚስተካከል ክነቱ እንደ መልከ ጼዴቅ እንደ መጥምቁ ዮሐንስ እንደ ነቢዩ ኤልያስ የሆነ ልጅ እንቺ ተቀበይ አላት። በቀድሞ ዘመኗን ከቅዱሳት አንስት አንዲቱ ያደረገችውን በቅዱሳት መጻሕፍት ሰምተናል። እሷም የያዕቆብና የኤሳው እናት ርብቃ ናት። በማኅፀኗ ስለነበረው ጽንስም ቃል እግዚአብሔር ሊጠይቅ ሄደች። እግዚአብሔርም 2 ልጆች በማኅፀንሽ ሁሉ አሉ አላት። ልጆቹ ከአንቺ ይወለዳሉ፣ አንዱ ከአንዱ ይበልጣል፣ ታላቅ ሰው ታላቅ ለታናሹ ይገዛል አላት። አቅሌስያም እንደ ርብቃ ስለ ልጅ ማግኘት የእግዚአብሔርን ቃል ልትጠይቅ ሄደች። እግዚአብሔርም ክብሩ ከፍ ያለ ልጅ እንሺ አላት። ቂም በሌለው ልቦና ትሕትናን በተመላ ሕሊና ወደ እግዚአብሔር የምትቀርብ የቅዱሳን ጸሎት የምታስገኝ መልስ ይችናል። የንጹሐን ጸሎት የሚቀበል ጻድቃንን የለመኑትን የሚሰማቸው የእግዚአብሔር ምሕረቱ ቸርነቱ እጹብ ድንቅ ነው። ምስጋና ለእርሱ ይሁን ለዘላለሙ አሜን። ከዚህም በኋላ አቅለስያ በመጋቢት 29 ቀን ጸነሰች። በታኅሳስ 29 ደም ግባቱ ያማረ ልጅ ወለደች። መልአኩ ገብርኤልም በሰው አምሳል መጥቶ የዚህ የልጅ ስሙ ገብረ መንፈስ ቅዱስ ይሁን አላት። ከዚያን ጊዜ ጀምሮ መልአኩ እንዳወጣላት ገብረ መንፈስ ቅዱስ ተብሎ ተጠራ። በዚያን ቀንም ሕፃኑ ተነስቶ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ 3 ጊዜ ሰገደ። ዳግመኛም ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ምስጋና ይሁን አለ። ስለ ጻድቁ ስለ ኖኅ መወለድ በሄኖክ መጽሐፍ እንደተነገረ ሕፃኑ ከአዋላጆቹ እጅ ተነስቶ ቅዱስ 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 እግዚአብሔር ብሎ አሸናፊ እግዚአብሔርን አመሰገነ ተብሎ እንደተነገረ፣ እንደዚሁ ይቺ ክብር ከእናታቸው ማኅፀን ጀምሮ ቅዱሳንን ከሚቀድሳቸው አምላክ ለቅዱሳን ሁሉ ትሰጣለች። ከዚያም በኋላ እናቱ
አላቀፈችውም ጡቷንም አላጠባችውም። ያን ጊዜ ከዚያ የነበሩ ይህንን ታምራት ያዩ አደነቁ። እናቱም አደነቀች፣ እጹብ አለች። ከሶስት ዓመት በኋላም እግዚአብሔር መልአኩ ገብርኤልን እንዲህ ብሎ አዘዘው፣ ሕፃኑን ከእናቱ ክንድ ተቀበል፣ ብዙ ገዳማውያን ወዳሉበት ገዳም ውሰድና ከበራቸው አስቀምጠው ኀበ ምኔቱን ሕፃኑን ከበር አንስተህ ካንተ ዘንድ አኑረው። ስለ ልብሱ ስለ ምግቡ አታስብ፣ ሕፃኑ የመንፈስ ቅዱስ ማደሪያ ነውና ምግቡም መንፈሳዊ ነውና፣ ይኸውም ከእግዚአብሔር የሚመጣ ቃል ነው። ሰው በእንጀራ ብቻ እንደማይኖር እወቅ አለው። የእግዚአብሔር መልአክ ሕፃኑ ወደ አለበት ወርዶ ሕፃኑን ከእናቱ ክንድ ወስዶ ሴት ልጅዋን እንደምታቀፍ እቅፍ አረገው። በዚያ የነበሩ ሰዎችም የእግዚአብሔርን መልአክ ሕፃኑን በክንፉ አቅፎ ሲስመው ባዩ ጊዜ ደነገጡ እስከ ሰባቱ ሰማያት አውጥቶ ወደ እግዚአብሔር አቀረበው። እግዚአብሔርም ሕፃኑን ባረከው። ሁለተኛም እግዚአብሔር መልአኩን እንዲህ አለው፣ ወደ እናቴ ወደ ማርያም ውሰደውና ትባርከው አለው። ዳግመኛም አዳም፣ ሴትና ሄኖስ፣ ቃየልና መላልኤል፣ ያሬድና ሄኖክ፣ ማቱሳላ፣ ላሜህና ኖ ወዳሉበት ውሰደውና ይባርኩት አለው። ዳግመኛም አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት፣ ነቢያትና ሐዋርያት ሁሉ ወዳሉበት ውሰደውና ይባርኩት። ዳግመኛም ጻድቃና ሰማዕታት፣ ደናግልና መነኮሳት፣ ሄሮድስ ስለ እኔ ያስፈጃቸው ሕፃናትም ወዳሉበት ውሰደውና ይባርኩት። የሰጡትን ጸጋ አይተው እንዲያመሰግኑኝ የሰጠዋቸውን አለው። ያን ጊዜም መልአኩ ወደ እመቤታችን ወሰደውና ሳመችው፣ ባረከችው። ዳግመኛም ወደ ቅዱሳን ሁሉ ወሰደውና ሰላም አሉት። ዳግመኛም መልሶ ወደ እግዚአብሔር አቀረበው። መድን ጌታም እንዲህ አለው፣ ሕፃን ገብረ መንፈስ ቅዱስ በማግስቴ ከእኔ ጋር ትነሳለህና ደስ ይበልህ፣ በርታ፣ የሚደርስብህን ሁሉ ታገስ፣ ብዙ ነፍሳትም በአንተ ምክንያት ይድናሉ፣ ሰላሜ ከአንተ ጋር ይሆናል አለው። ከዚህም በኋላ መልአኩ ወስዶ አባ ዘመደ ብርሃን ወዳለበት አወረደው። ከመጋቢት ወር ላይም አስቀመጠው። ከመግቢያው በር ላይ ከተቀመጠ በኋላ መልአኩ ወደ አለበት ገብቶ እግዚአብሔር እንዳዘዘው ሁሉን ነገረው። መልአኩም ከሱ ከሄደ በኋላ አባ ዘመደ ብርሃን ወዲያውኑ ተነስቶ ነገሩ እውነት እንደሆነ ያውቅ ዘንድ ፈጥኖ ወጣ። መልአኩም እንደነገረው ሕፃኑ ከበር ተቀምጦ ፈገግታን ተሞልቶ አገኘው። እጅግ ደስ ብሎትም ለእግዚአብሔር ሰገደ። ሕፃኑን አንስቶ ስሞ ታቅፎ ወደ ቤቱ አገባው። በፍቅረ በስነ ስርዓት አሳደገው። መዝሙረ ዳዊትን፣ ቤተ ክርስቲያን የምትቀበላቸውን መጻሕፍትን ሁሉ አስተማረው። ትምህርቱንም በጨረሰ ጊዜ ማዕረገ ዲቁና ይሰጠው ዘንድ ስሙ አብርሃም ወደሚባል ጳጳስ ወሰደው። ጳጳሱም እጅግ ደስ አለውና ባረከው፣ ማዕረገ ዲቁናንም ሾመው። እንደ ቀዳሜ ሰማዕት እስጢፋኖስም ጸጋን ሞገስን የተመላ ሆነ። ከዚህም በኋላ ደስ እያለው ወደ አገሩ ተመለሰ። ስራው ተከናውኖለታልና የእግዚአብሔርን ሕግ ሁሉ ፈጸመ። ሕፃኑ አደገ፣ በመንፈስ ቅዱስ ኃይልም ጠነከረ። በስራው ሁሉ እውቀት የተመላበት ፍጹም ሆነ። የእግዚአብሔር ጸጋ አኖረበት። ከዚህም በኋላ እንደ እንጦስ አስኬማ ሰጠው። ወገቡን በሰቅና በቅናት ታጠቀ። አባ ዘመደ ብርሃንም የአንደበቱን ቅልጥፍና የነገሩን ማማር በሚመለከትበት ጊዜ ይደነቅ ነበር። ስውር ጸጋ አድሮበት ያይ ነበርና ከጥቂት ዘመን በኋላ ቀሰሰ። በጾም በጸሎት በብዙ ተጸምዶ ተወስኖ ኖረ። መድኃኒታችን በወንጌል ሰውነቱን ሊያድናት የሚወድ ጣላት ስለ እኔ ሰውነቱን የጣላት ያገኛታል ያለውን ቃል አሰበ።
በእግዚአብሔር ዘንድ በኃጥአን የሚፈርድ ቅጣት ለጻድቃን የሚሰጥ ዋጋው እንዳለ በተረዳ ጊዜ ከሰው ተለይቶ በገዳም ብቻውን ኖረ። እንደ ሐዋርያትም የታምራትን የፈውስ ሀብት ተሰጠው። ስለዚህ ማጋነንት ሲያወጣ ድውያንን ሲፈውስ ኖረ። ለምጻሞችም በቃሉ ይነጹ ነበር። አጋንንትም ያደሩባቸው ይፈወሱ ነበር። በጸሎቱ ያመኑም ከደዌያቸው ሁሉ ይፈወሱ ነበር። የትሩፋቱን የሃይማኖቱን ዜና በሰሙ ጊዜ ብዙ ሰዎች ካህናቱ፣ ኤጲስቆጶሳቱ ከግብፅ ከኒሳ ወደ እርሱ መጡ። መጻሕፍቶችን ይወዳልና ከዕለታት በአንድ ቀን መልአኩ ቅዱስ ገብርኤል አባታችን አቡነ ገብረ መንፈስ ቅዱስ ወዳለበት መጥቶ ቀድሞ ወደ ሰማይ እንዳወጣኸው ና ወደ ሰማይ እንዳወጣው ና ወደ ሰማይ ላወጣህ አለው። በክንፉም አቅፎ ወደ እግዚአብሔር አቀረበው። ጌታችንም እጁን ዘርግቶ ባረከው፣ እንዲህም አለው፦ በጸሎት በአማላጅነት ከሲኦል የምታወጣቸው ብዙ ነፍሳት አሉ። ከሰው ተለይተህ ኑር። በጸሎትህ በምልጃህ ዕውራንን አንካሳን ይፈውሳሉ። ከእንግዲህስ ወዲህ ከሰው ተለይተህ ወደ ጫካ ግባና ከአንበሶች ከነምሮች ጋር ኑር። የእነዚያን ቁጥራቸው አንበሶች 60 ነምሮች 60 ናቸው። አባታችን አዎ ገብረ መንፈስ ቅዱስ ጌታችንን እንዲህ አለው፦ የሰጠኸኝን እነዚህንን አንበሶችና ነምሮች ምን ይመገባሉ? ጌታችንም እንዲህ አለው፦ የረገጥከውን መሬት ይልሳሉ፣ በዚያም ይጠግባሉ። ወደ እኔም እስክትመጣ ድረስ ይኸው ምግብ ይሆናቸዋል አለው። ቅዱሳን መላእክትም ይህንን በሰሙ ጊዜ አደነቁ። ንጽህናውን፣ ቅድስናውን፣ ደግነቱን፣ ትሩፋትን ሁሉ በሰሙ ጊዜ ደስ አላቸው። ብዙ ድካም በቀር በመራቆት በረሃብ በጽም በጽም ልዩ ልዩ በሆነ መንፈሳዊ ኃይል መጋደሉን አይተው ደስ አላቸው። ሐዋርያው ጳውሎስ እኔ እንዲህ እጋደላለሁ፣ ሰውነቴን እቀጣታለሁ፣ ስጋዬን ለነፍሴ አስገዛታለሁ እንዳለ ኃያል ተጋዳይ አባታችን ገብረ መንፈስ ቅዱስ እንዲህ እያደረገ ጌታችንም ወደ ቀደመ ቦታው እንዲመለስ መልአኩን ቅዱስ ገብርኤልን አዘዘው። ከዚህም በኋላ ከራሱ እስከ ጽሙ እስከ እግሩም ድረስ ጸጉር በቀለለት። ጸጉሩም አንድ ክንድ ከስንዝር ይሆን ነበር። ቅዱሱ ግን ሰውነቱም ከቀን ወደ ቀን በልዩ ልዩ ገድል ይቀጣ ነበር። ስለዚህም ከእግዚአብሔር ዘንድ ሁልጊዜ በክብር ላይ ክብር ይጨምርለት ነበር። ታምራትንና ድንቅ ድንቅ ስራን መስራት በድውያን ላይ ፍጹም ፈውስ ተሰጠው። ከዕለታት አንድ ቀን የፈወሳቸው ዕውሮች፣ አንካሶች፣ ለምጻሞች፣ ልዩ ልዩ ደዌ ያለባቸው ቁጥራቸው አንድ እልፍ ይሆናል። ብፁዓዊ አባታችን ሰዎች ሁሉ ስራውን ስለ አወቁ አዘነ። እንዲህም አለ፦ ሰው እንዳያውቅብኝ ከዚህ ቦታ ተነስቼ ወደ ሌላ ቦታ እሄዳለሁ። ከዚህ በኋላ ውዳሴ ከንቱ እንዳይሆንብኝ አለ። ይህንን ብሎ ከዚያ ቦታ ሄደ። ወደምታስፈራው ጫካ ገብቶ በዚያ ተቀመጠ። ሕዝቡም ከሱ እንደተሰወረ በሰሙ ጊዜ ፈጽመው አዘኑ። ከሱ በመለየታቸው ብዙ ቀን መሪር ልቅሶን አለቀሱ። ታምር ዘገብረ ዘኮነ በዕለተ ምሕረቱ ለአቡነ ገብረ መንፈስ ቅዱስ። አባታችን አቡነ ገብረ መንፈስ ቅዱስ በሞቱ ቀን ያደረገው ታምሪ ነው። ለመናው ይደርብን፣ በረከቱ ይደርብን ለዘላለሙ አሜን። ከዚህ በኋላ መጋቢት ሶስት ቀን አባታችን አቡነ ገብረ መንፈስ ቅዱስ ታመመ። ያን ጊዜም ዕድሜው 562 ነበር። በዚያን ዕለት ብዙዎች ቅዱሳን ገዳማውያን በረከቱን ይቀበሉ ዘንድ ከግብፅ ወደ ኢትዮጵያ ከአራቱ ማዕዘን ወደ እሱ መጡ። ከደዌው ብርታት የተነሳ ታሞ ከምድር ላይ ወድቆ ባዩት ጊዜ እንደ ንቁ በዚያ በፊት ለስጋው እረፍትን ሲሻ አመመኝ ደከመኝ ብሎ ሲተኛ አይተውት አያውቁም ነበርና
ወደ ቤት ጥላ ሳይገባ ለዓይኖቹ እንቅልፍን ለእንቅድቦቹ ሽልብታን ለጉንጮቹ ረፍትን ሳይሰጥ እንደ ብርሃን አምድ የተተከለ መስሎ ቁሞ የኖረ ነበር እንጂ ለእግዚአብሔር እንደ ተጣለ ለያዕቆብ ፈጣሪም ቃል እንደ ገባ መጠን። ነገር ግን በእነዚያ ሁለት ቀኖች መካከል ከደዌው ጽናት የተነሳ ተጎዳ። ሰውነቱ ሙሉ ደከመ። መጠለያ በሌለበት ዱር ተኛ። በምድረ በዳ በረሃ ታላቅ ዛፍ የማይናወጥ አምድ ወደቀ። የሰው ስርዓቱ ይህ ነውና፣ የሰው ወገን ሁሉ መጨረሻው ይህ ነውና፣ ይኸውም ሞት ነው። ገዳማውያን ቅዱሳንም ሞቱን በተረዱ ጊዜ ከሱ በመለየታቸው አለቀሱ፣ አዘኑ። ያለቀሱት ሰዎች ብቻ አይደሉም፣ ተራሮች፣ ኮረብቶች፣ ምድርም ሁሉ አለቀሱ እንጂ። ጻድቅ በሕይወቱ ሳለ እግዚአብሔር ለሱ ስለሚያደርግለት ቸርነት ዝናብ በላዩ እንዳይዘንብበት ሲከለክል እንዲህ ይል ነበር፣ ብፁዕ አባታችን በእኔ ኃጢአት ምክንያት ከዝናብ ጠል ተከለከለች ይልና ተነስቶ ወደ ሌላ ቦታ ይሄድ ነበርና ያች ምድርም ጠል ልምላሜ እንድታገኝ ያደርግ ነበር። ስለዚህ ምድር አለቀሰች። ለተራሮች የበረከቱን የረድኤቱን ጠል ያገኙ ዘንድ መጠለያ ሆኗቸው ነበር። ስለዚህም ተራሮች፣ ኮረብቶች አለቀሱ። እነዚያ ከሱ ስሳ አናብስትና ስሳ ነምሩም አለቀሱ፣ ተጨነቁ። በዘመኑ ሁሉ አባት በሕይወቱ ቸር መጋቢ ሁኗቸው ነበርና ምግባቸው እግሮቹም ከረገጡት ትቢያ ነበርና። ጻድቅ ግን በሕማሙ ደስ ይለው ነበር። በዘመኑ ሁሉ ያገለግለው የነበረ የፈጣሪውን ፊት ለማየት ተስፋ ያደርግ ነበርና በእውነትም ደስታ ይገባዋል። በሕጉ ተጋድሎ፣ በሃይማኖቱ፣ በትዕግስቱ፣ በጾም፣ በጸሎት፣ በለዓብ፣ በድካም፣ በብርድ፣ በመራቆት ሰይጣንን ድል የነሳ ተጋዳይ ነውና በእውነትም ደስታ ይገባዋል። የጌታውን መክሊት ያረባ ነጋዴ ሲሆን እርሱ በጥቂቱ የታመነ በጎ አገልጋይ ነውና በእውነት ደስታ ይገባዋል። በኢትዮጵያና በግብፅ የሰራ የሃይማኖትን ፍሬ የዘራ ዳግማ ገዳማት፣ ዋሻዎች መንፈሳዊ ሀብትንና በረከትን ያገኙበት ገበሬ ነውና ከእነሱም ታላላቆቹና የተቀደሱ ቦታዎች በቁመቱና ስፍር ቁጥር በሌለው ስግደቱ የፈወሰውን ላቡን የጠጡ ምድር ከብድና ምድረ ዝቋላ ከእነሱ ውስጥ ናቸው። አመልም አለ ገርሉን የለበሱ ሀብቱን በረከቱን የተመሉ ናቸው። ስለዚህም የጌታውን ፊት ለማየት ይሸኩል ነበር። ከዚህም ከኋላው የዓለም ድካም የሚለይበትን ይችን ሰዓት ይጠብቅ ነበር። ከፈጣሪው አንደበት የክብር ቃል ይሰማ ዘንድ ቅዳሜ ማታ ለእሁድ አጥቢያ ይችውም መጋቢት አምስት ቀን መሆኗ ነው። አባ ገብረ እንድርያስ ከገዳሙ ስጋውን ለመገነዝ መጣ። ሌሎቹ በሕይወቱ ያውቁት የነበሩ ቅዱሳን ሁሉ መጡ። መንፈቀ ሌሊት በሆነ ጊዜ ያለበት በረሃ ድንገት መላዋ ብርሃን ሆነች። በገዳማውያን ቅዱሳን በሰማያውያን መላእክት ተለመነች፣ ተመላች፣ ተከበበች። ጌታችን ኢየሱስ ክርስቶስ በማይመረመር ክብሩ ጌትነት መጣ። ከእሱ ጋርም የእልፍ አእላፋት መላእክት፣ ቅዱሳን ሁሉ ማለት ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት መጡ። ከታላቁ አባት ከአባ እንጦንስ ጀምሮ እስከ እርሱ የነበሩ ሁሉ መጡ። በመካከላቸውም ንጉሥ ዳዊት እንዲህ እያለ ይዘምር ነበር፣ በእግዚአብሔር ፊት የጻድቅ ሞት የከበረ ነው። የጻድቃን መከራ ብዙ ነው፣ ግን እግዚአብሔር ከሁሉ ያድናቸዋል። በዓለም መከራ የተቀበለ ለዘላለም በሕይወት ይኖራል እያለ በፊት የሚኖር ሁሉ ብፁዓን ናቸው፣ ለዘላለሙ ያመሰግኑሃልና እያለ በስራቸው ንጹሐን የሆኑ ብዙ ብዙሐን ናቸው። በእግዚአብሔር ሕግ ጸንተው የሚኖሩ ብፁዓን ናቸው። ይችም
ይችም ክብር እግዚአብሔርና ጻድቃን ወደ እሷ ይገባሉ እያለ ይዘምር ነበር። ያን ጊዜ ጻድቅ አባታችን ገብረ መንፈስ ቅዱስ ሰገደ፣ ለፈጣሪው ምስጋና አቀረበ። ጌታችንም ወዳጄ ገብረ መንፈስ ቅዱስ ሆይ ደስ ይበልህ፣ ከእናትህ ማኅፀን ቀድሼሃለሁና ከማኅፀንም ሳትወጣ የተመረጥክ አድርጌሃለሁና እኔን ለማገልገልም የምትበቃ አድርጌሃለሁና ና ወደ ዘላለም ደስታ ግባ። በጥቂቱ የታመንክ አገልጋይ በብዙ ወገን ይሾምሃለሁ። ወዳጄ ደስ ይበልህ፣ ስምህ በሰማያት በሕይወት መጽሐፍ ተጽፎ አልና እነሆ ለዘላለም የማይጠፋ አክሊል አዘጋጅቼልሃለሁ፣ በመንግስቴ ከኔ ጋር ትነግሳለህ አለው። አቡነ ገብረ መንፈስ ቅዱስ እንዲህ አለ፣ ለባሪያህ እንዲህ ያደረግክ ምስጋና ላንተ ይሁን። አሁንም ጌታዬ ልመናዬን ስማ፣ ጸሎቴም ተቀበል። አቤቱ የኢትዮጵያ ሰዎች ይቅር በላቸው፣ ቸርነትም ለዘላለም ከነሱ ጋር ይሁን። አቤቱ ስሜን በምድር ሁሉ የታወቀ የተገለጠ አድርግልኝ። ስሜን በምድር የሚያስበውን ሁሉ አቤቱ በቸርነት በሰማያዊ መንግስት አስበኝ። አቤቱ ነፍሴን ተቀበል፣ አሜን አለ። ጌታም እንዲህ አለ፣ የመረጥኳህ ወዳጄ ደስ ይበል፣ የለመንከኝን ሁሉ አድርጌልሃለሁ። አንተ በኖርክበት ዘመን ፈቃዴን ፈጽመሃልና እኔም እንዳንተ ካሉት ጋር በሰማያዊ ደስ አሰኝሃለሁ። በምድር ስምክን የሚያስበውን እኔም በቸርነት አስበዋለሁ፣ በረከትንም አበዛለታለሁ። ስምህን የጠራ መታሰቢያህን አደረገ። በመታሰቢያ ቀን ለቤተ ክርስቲያን ዕጣን መብራት መስዋዕት የሰጠ ለተራበ ያበላ ለተጠማ ያጠጣ ለተራቆተ ያለበሰ ስለ ስም መልካም ነገርን ያደረገ የገድልህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ ዓይን ያላየውን ጆሮ ያልሰማውን በሰው ልቡና ያልታሰበውን ለእነዚህ ሁሉ ዋጋቸውን እሰጣቸዋለሁ። የኢትዮጵያ ምድርም አስራት ልትሆን ሰጥቻለሁ። ወዳጄና በመንግሥተ ሰማያት ደስ ይበልህ። ጌታም ይህንን ባለው ጊዜ የጻድቁ ነፍሱ ከስጋው ተለየችና ጌታችን ተቀበላት፣ ወደዳት። የብርሃን ልብስም አለበሳት፣ በማይጠፋ አክሊልም አበራላት፣ አከበራት። ያን ጊዜ ሰማያውያን ምድራውያን ደስ አላቸው። ይህን ሁሉ ጸጋ ለቅዱሳኑ የሚሰጥ እግዚአብሔርንም አመሰገኑ። በዚህ ሁኔታ የጻድቅ ነፍሱ ወደ መንግሥተ ሰማያት ገባች። ስጋውን ግን እግዚአብሔር በፈቀደው ቦታ እስከ መጨረሻይቱ ቀን ተቀምጦ ተቀብሮ ይኖራል። የአቡነ ገብረ መንፈስ ቅዱስ ልመነው ይደርብን፣ በረከቱ ትድረሰን፣ አሜን። የጻድቁ አባታችን ከአቡነ ገብረ መንፈስ ቅዱስ በረከት ረድኤት ያሳትፈን፣ አሜን። ይቆየን።